የሃይማኖት ቤቶች ለእግዚአብሔር ቅባት ወይም እግዚአብሔር ቅባት በሚገለጥበት ቦታ ወይ ለሚገለጥበት ቦታና ለሚገለጥበት ሰው ጠላት ናቸው ስለዚህ በእነዚህ ሁሉ ጊዜ ውስጥ የእግዚአብሔር ክብርና ኃይል ወይም ቅባት ለሚገለጥበት ቦታ ጠላት የሆኑበት ምክንያት ግን በራሳቸው ሳይሆን የጨለማው ዓለም ይህንን ቅባት በጣም ስለሚቆጣና ስለማይፈልገው ለሱ የሚመረጡ ሰዎችን ከመካከለ ያስነሳል ለምን ካላችሁ የጨለመው ዓለም የቅባት ጠላት ነው ከቅባቱ ወፍረት የተነሳ ቀንበር ይሰበራል አንኖይንቲንግ ቲቪ አንድ ሰው ጮሆ እስቲ ቅባት ይበል እስቲ ኢየሱስ ክርስቶስ ይባረክ አሜን መቼም በክርስቶስ ቤተክርስቲያን ለዩነት ያለው ትልቁ ዑነት የክርስቶስ ኢየሱስ በሆነች ጉባኤ ወይም ደግሞ በሆኑ ቅዱሳን መካከል ሰው በቀላሉ ሊተርተውና እንዲሁ ሊቀበለው የማይችል ወደ ፍቅሩ ልጅ መንግስ በመፍለስ ብቻ የምንቀበለው ትልቅ መለኮታዊ ኃይል መኖሩ ነው አለበለዚያ የሃይማኖት ቤት ነው በህይወቴ በጣም በጣም የሚያስጠላኝ መጥላት ከሚለው አማርኛ ነው እንግዲህ ማስጠላት የሚለው ነው አማርኛ ይወሰድኩት እስቲ መጥላት በሉ የምትጠሉት ከሆነ ምን ይላችኋል ያስጠላችኋል አንዳንድ ጊዜ ብዙ ሰዎች እንደ ስድብ ስለሚጠቀሙበት ቃሉ እንዳይከብዳችሁ መጥላት ከሚለው አማርኛ የወጣ ነው ማስጠላት የምጠላው ነገር እንደማለት ነው ሃይማኖት ነው ስንቶቻችሁ ሃይማኖት ትጠላላችሁ ሃይማኖት የምትጠሉ ያ አትሳቀቁ አይዟችሁ እስቲ ስለ ሃይማኖት ልንገራችሁ ትንሽ መጀመሪያ ሃይማኖት እግዚአብሔርን ማምለክ በሚል ሰበብ ወይም ባልሆነ ሰበብ የሆነ ስትራክቸር የሆነ ስርዓት የሆነ መርህ የሆነ ነገር አስቀምጠው የማይቀየር እንደ ዶግማ እንደ ቀኖና እንደ ዶክትሪን የሚቀመጥ የማይቀየር ሰዎች ግን ተቀበለውት ለማያቆት ለማይገለጥላቸው ወይም ለማያቃቸው ወይም ለማይረዱት አምላክ የሚኖሩበትና የሚከተሉትን አምላክ ምንም ሲያረጉ የማያዩበት ቤት የሃይማኖት ቤት ነው። ይሄ ዝንባሌ ነው። ወይም ደግሞ አንድ ሰው የሚፈልገውን ነገር ለመከተል እንደሚያዘነብለው ልክ እንደዛ ነው። መንፈሳዊም ፍጥረታዊም ዓለም ላይ ምንም ትርፍ የለው። እኔ ሃይማኖተኛ ከመሆን ምን ከምን ጋር የመጨረሻ ስለሆነ እሱን ከምን ጋር አወዳድረው? ኢየሱስ የተባረከ ይሁን። ምድራችን ላይ የሚያስፈልገው የሃይማኖት ቤቶች አይደሉም። የእግዚአብሔር ቤቶች የሃይማኖት ቤቶች መሆን የለባቸውም። የእግዚአብሔር ቤት የሃይማኖት ቤት የእግዚአብሔር ቤት ከሆነ እግዚአብሔር ከሆነ ባለቤቱ ባለቤቱ ለልጆቹ የሚያደርጋቸውን ነገሮች ሁሉ በጉባኤው ውስጥ እናያለን። እግዚአብሔር ስንጠራው የሚሰማበት ቤት የሃይማኖት ቤት አይደለም። ደግመዋለሁ ምናልባት ቀለል አድርጎ እንዲገባችሁ እግዚአብሔር ሆይ እንዲህ እንድታደርግልኝ ፈልጋለሁ ህይወቴ እንድትቀይር ፈልጋለሁ የታሰርኩበትን የተጨነቅኩበትን ነገር ከላይ ላይ እንድታባረው ፈልጋለሁ ብላችሁ ጸልያችሁ ይሄ ጸሎት በሚሰማበት ቦታ ሁሉ ሃይማኖት የለም ሃይማኖት ዝም ብላችሁ ታወራላችሁ ሰሚ ግን የላችሁ ከዚህ ጣራ ማያልፍ ነገር ያለበት ቤት ነው እና ሃይማኖት ስል በኢትዮጵያ ያሉትን የሃይማኖት ቤት ስሞች አስባችሁ እነሱን ሊናገር ፈልጎ ነው እንዳትሉኝ እነሱን እየተናገርኩ አይደለም እኔ እግዚአብሔር ሲሰራ የማይታይበት የትም ቦታ የሃይማኖት ቤት ነው እሱን አልፈልግም እግዚአብሔር ሲሰራ ፈልጋለሁ የሚል ሰው ብቻ እጆቹን ያንሳ ኢየሱስ የተባረከው ጌታ ይባረክ ምን ይያልኳችሁ ነው
እግዚአብሔር አምላክ በሚጠራበት ቦታ ሁሉ ይገኛል የሚጠራበት ቦታ ሁሉ የሚመጣ ከሆነ እሱ ቦታ የሃይማኖት ቤት አይደለም አሜን አሜን ስንቶቻችሁ እግዚአብሔር ለመጥራት ለመገናኘት የርሱን እጅ ለማየት መጣችኋል በቃ እናንተ ከመጣችሁ ይሄ የሃይማኖት ቤት አይደለም ማለት ነው እዚህ የመጣችሁት የዚች ቤተክርስቲያን አባል ስለሆናችሁ ወይም እዚህ የመጣችሁት ጴንጤ ስለሆናችሁ ወይም ደግሞ የጴንጤ ቸርች ነው ስለተባላችሁ ወይም ደግሞ መዝሙር አለ ስለተባላችሁ ወይም ደግሞ ስብከት አለ ስለተባላችሁ የመጣችሁ ከሆነ እሱ ስርዓት ነው የሚሆነው ግን የእግዚአብሔርን እጅና ህልውና ፈልጋችሁ ከመጣችሁ እንኳን ደህና መጣችሁ መጀመሪያ ለሁላችሁም ኢየሱስ የተባረከ ይሁን ለማለት የፈለኩት ይሄ ነው እንኳን ደህና መጣሽ በሉ ታጠገባችሁ ያለው እንኳን ደህና መጣ እንኳን ደህና መጣችሁ እግዚአብሔር አምላክ ይባረክ አሁን ምን ልታዩ መጣችሁ ኢየሱስን ከሆነ እጆቻችሁን አንሱ ምን ልታዩ መጣችሁ ጌታን ከሆነ እጆቻችሁን አንሱ በዚህ ብርድ ዝናብ እየዘነበ ነው መኪና እንኳን ለመንዳት በጣም ደመና ነው እጆቻችሁን እስቲ ያሳዩኝ ደመና ነው በጣም በዚህ ሰዓት እንደው ስራ በጣም አስቸጋሪ ካልሆነ በስተቀር ቤት መቀመጥ ይመረጣል ግን በዚህ ውስጥ ስትመጡ ኢየሱስ ክርስቶስን ፈልጋችሁ የመጣችሁ ተነሱና ቆሙና ለጌታ እልልታና ጭብጨባ አሰሙ አሜን ሰው ኢየሱስ ክርስቶስን ፈልጎ ሲመጣ የመጣው ኃይማኖት ቤት ሳይሆን ጌታ ኢየሱስ ክርስቶስ የሚገለጥበት የመንፈስ ቤት ነው ለዚህ ነው ሁሉ ጊዜ ስናገር በጣም ደስ የሚለኝ እንደገናም ደግሞ ይሄም ደግሞ እግዚአብሔር አምላክ የላከኝ ዓላማ ነው ምለው ሰዎችን ከእግዚአብሔር ህልውናና ቅባት ጋር ማገናኘት ለመገናኘት የመጣ ጮሆ አሜን ይበል ዝም ብሎ የመጣ ዝም ይበል ግን ለመገናኘት የመጣ ሰው ጮሆ አሜን ይበል ያልኩ ያለውት ነገር የገባው ሰው ጮሆ አሜን ይበል አሁን እንደሚቀበል ደግሞ ያመነ ሰው ጮሆ አሜን ይበል የሆነ ነገር ሳሊዝ አልሄድም የሚል ሰው አሜን ይበል አሁን ተግባብተናል ጮክ በሉና እንደገና አሜን በሉ እልልታ ለጌታ ጭብጨባ ለጌታ ኢየሱስ ክርስቶስ ይባረክ የሃይማኖት ቤቶች ለእግዚአብሔር ቅባት ወይም እግዚአብሔር ቅባት በሚገለጥበት ቦታ ወይ ለሚገለጥበት ቦታና ለሚገለጥበት ሰው ጠላት ናቸው ኢየሱስ ክርስቶስ ጌታ ነው ምን ጠላት ናቸው ስለዚህ በእነዚህ ሁሉ ጊዜ ውስጥ የእግዚአብሔር ክብርና ኃይል ወይም ቅባት ለሚገለጥበት ቦታ ጠላት የሆኑበት ምክንያት ግን በራሳቸው ሳይሆን የጨለማው ዓለም ይህንን ቅባት በጣም ስለሚቆጣና ስለማይፈልገው ለሱ የሚመረጡ ሰዎችን ከመካከለ ያስነሳል ለምን ካላችሁ የጨለማው ዓለም የቅባት ጠላት ነው አሜን አላለም እንግዲህ እኔ ከጠላቴ ወገን አይደለሁም ሚል ሰው አሜን ማለት ይችላል አሜን የቅባት ጠላት ነው ሰይጣን ዲያብሎስ የቅባት ምንድነው ጠላት ነው ምን ማለት ነው ጠላትነቱ እሱ ይሄ ቅባት ባይገለጥ ሰው ላይ ባያየው የሆነ ቅባት የሚገለጥበት ቦታ ባይፈጠር ሰዎች ሲፈወሱ ባይውሉ ወይም ባይፈወሱ ሰዎች ባይፈቱ በድግምት በጥንቆላ ባስማት በጨለማ ዓለም እንደታሰሩ እንደዛው ቢቆዩ ደስ ስለሚለው ለቅባቱ ጠላት ነው ያልኩት አንድ ሰው አሜን አላለም ሰይጣንን ጠላት ያደረገው ራሱ የሚፈልገው ቅባት በፊት የሚፈልገው ቅባትና የነበረበት ዓለም ስለሆነ ነው ሉሲፈር በመጀመሪያ ያጥቢያ ኮከብ ሉሲፈር በኪሩብና በተቀባ anointing ሲገለጥ የነበረው ይሄ ሉሲፈር ሰማይ ያለ በጣም ከመላእክቶች ሁሉ የተለየ ነበር በመጽሐፍ ቅዱስ ምናልባት ሌላ ጊዜ እናገራለሁ በሁለት ክብር የሚሰራ ሉሲፈር ብቻ ነበር በቅባትና በአንጀሊክ ፓወር በመላእክታዊ ኃይል የሚሰራ የተለየ የሚያበራ እንደውም እሱ በሚያበሩ ወይም በእሳት ድንጋዮች መካከል የሚያልፍ ነው በጣም የተዋበና ኃይል ያለው ነበር ነገር ግን እግዚአብሔር አምላክ እርሱን በመታበዩ ምክንያት በልዑልም መሰላለሁ ዙፋኔንም ከእግዚአብሔር ዙፋን በላይ ከፍ ከፍ አድርጋለሁ ብሎ በትዕቢት መናገር ሲጀምር
ማሰብ ሲጀምር ሌሎችን ማሸፈት ሲጀምርና ኩዴታ ሲያስነሳ ሰማይ ላይ እግዚአብሔር ስለተጠየፈ ወረወረው ሲወረወር ግን ከነበረው ኃይል ሲሶውን ይዞ ሲሶ ማለት ስንተኛ ነው አንድ ሶስተኛ አንድ ሶስተኛ ኃይሉን ይዞ ነው የተወረወረው ስንተኛው ተናገሩ ባካችሁ ሶስት ሶስተኛ ኃይል ነበረው ማለት ነው ሶስት ሶስተኛውን ኃይል ይዞ እንዳይወርድ መልኩን አጥፍቶ ውበቱን አጥፍቶ ከኃይሉ ቀንሶ አንድ ሶስተኛውን ኃይል ይዞ ወረደ ተጣለ ወደ ምድር አሁን ምድርን የሚያሸብረውና ምድርን እንደዚህ የሚያደርጋት በስንት ኃይል ነው በአንድ ሶስተኛ ኃይል ነው በስንት ሶስተኛ ነው በአንድ ሶስተኛ ኃይል ስለ ቅባት እናንተ ከምትጠሙት በላይ እሱ ሰማይ ያለ በጣም ስለሚያቀው በጣም ነው አንተ ላይ ሲያዩ ይቀናል አዲያ ኑቫሳ አንድ ሰው እስቲ እኔ እንደው በጣም ግራም ይገባል እኔ ለሃይማኖት ሩቅ ነኝ ለእግዚአብሔር ቅባት ግን very sensitive ነኝ የሚል ሰው በጣም sensitive ነኝ የሚል ሰው በጣም ነው የምወደው የሚል ሰው ኃይል ቅባት ኃይል መንፈስ ቅዱስን የእግዚአብሔርን ክብር በጣም ነው የምወደው የሚል ሰው እጆቹን ያሳየኝ በናዝሬቱ ጌታ በኢየሱስም ዛሬ ትገናኙታላችሁ እና አንቺ ላይ ሲያየው ይቃጠላል ስሙኝ በጣም ነው የሚናደደው ለዚህ ነው ቅባት ያለበት ሰው በቅባት የሚንቀሳቀስ ሰው ጭቃ እየተቀባ በየፌስቡኩ ላይ ሲወረወርበት ሲጣል የምታዩት ሰውየውን ማስጠላት ብቻ ሳይሆን ውስጡ ያለውንም ነገር ሰው እንዳይካፈለው ማድረግ ነው በናዝሬቱ ጌታ በኢየሱስም ረገምኩት ዛሬ ግን እርግማናችሁ በቃ እጆቻችሁን አንሶ በናዝሬቱ ጌታ በኢየሱስም እና አሰራር ረገምኩት ነው ያልኩት እንንቅስቃሴ አይፈልገውም የማይፈልገው በሁለት ምክንያት ነው አንደኛ ስለነበረበት ነው በደም ያቀዋል ሁለተኛ እሱ የተወሰደበትን አንቺ ላይ አንተ ላይ ሲያየው በጣም ይቀናል ይቃጠላል አንዳንድ ሰዎች የእግዚአብሔር ቅባት መገለጥ ሲጀምር ሰይጣን በመቶ ሜትር የሚሸሻችሁ እንዳይመስላችሁ በመቶ ሜትር አይደለም የሚሸሻችሁ በጣም ነው የሚጠጋችሁ እንደው አንዳንድ ሰው ሲቀባ አጋንንቱ በጣም የሚርቀው ነው የሚመስለው አይደለም አይደለም አጠገብናቸው ያይሃል ምን አይነት የሆነ የሚሰራብህ ነገር ያስቀነዋል ያይሃል እንዴት እንደሚያስጠልህ እንዴት ራቁቱን እንደሚያስቀር ይዞራሃል በዝሙት ይዞራሃል በገንዘብ ይዞራሃል ለምንድን ነው ካላችሁ ከእግዚአብሔር ቅባትና ኃይል የተነሳ ከመለኮቱ ጉልበትና ኃይል የተነሳ አንድ ሰው ጮህ ሲቅባት ይበልስ ኦኬ እጆቻችሁን አንሶ ስቶቻችሁ ለእግዚአብሔር ቅባት ደስ ብሏችሁ የእግዚአብሔርን ቅባት ትፈልጋላችሁ ኢየሱስ የተባረከ ይሁን እስቲ አንድ ሰው ጮሆ ቅባት ይበል እስቲ ድገም እስቲ እንደገና ድገም እስቲ እንደገና ድገም እስቲ እንደገና ድገም እስቲ እንደገና እየተናገርኩ የነበረው ስለ ሉሲፈር ነው እና ላይሽ ላይ ሲያዩ ይቀናል ስለሚቀና በዚህ ዓለም አክቲቬት ማድረግ የሚፈልገው ወይም መስራት የሚፈልገው ነገር ለመስራት እሱ መንፈስ ሆኖ ስለማይችል በስጋ ውስጥ መሆን ስላለበት የሚመቸውን ሰው ያስነሳል ያ ሰው አገልጋይ ሊሆን ይችላል እግዚአብሔርን የሚያቅ ሊሆን ይችላል ዘማሪ ሊሆን ይችላል ሰባኪ ሊሆን ይችላል አፉን ይጠቀምበታል እጆቻችሁን አንሶ እግዚአብሔር ሆይ በሉ እኔ ዛሬ ከዚህ ቅባት አንተ ላይ በነበረው ክብር እንድታገኘኝ ዛሬ እፈልጋለሁ ጮክ በሉና የእግዚአብሔር ቅባት በሉ ይሄ ያጥቢያ ኮከብ ሉሲፈር አንድ ሶስተኛውን ይዞ ወዴት ወደ ምድር ተጣለ አንድ ነገር ልንገራችሁ ኢየሱስ ክርስቶስ በሚያገለግልበት ጊዜ ኢየሱስ ክርስቶስ አገልግሎት በሚያገለግልበት ጊዜ አገልግሎቱን ከመጀመሩ በፊት
የእግዚአብሔር ቃል ሲናገር በመጥምቁ ዮሐንስ የእግዚአብሔር መንፈስ ከወረደበት በኋላ 40 ቀንና 40 ሌሊት በዲያብሎስ ይፈተን ዘንድ ወደ ዋይልደርነስ ወደ ምድረ በዳ ሄደ ይላል። መንፈስ ቅዱስን ለመገናኘት 40 ቀን የእግዚአብሔርን ፊት ሲፈልግ መጀመሪያ የተገለጠለት ዲያብሎስ ነው። ወደ እግዚአብሔር ቅባት በጣም ስትጠጉ ጨለማ ራሱ ይፈልጋችኋል። መጥቶ ሊዘረው ማለት ነው። ሊጥለው ማለት ነው። ከጁ ያለው ሊያስጠለው። ኢየሱስ ግን ክብር ለስሙ ይሁን አሸንፎ አልፏል። አሸንፎ ሄዷል። አሸንፎ ተሻግሯል። እስኪ አንድ ሰው ጮሆ አሜን ይበል። እስኪ ጮሁና ቅባት በሉ እስቲ። ድገሙ እንደገና። ድገሙ እንደገና። ኢየሱስ ይባረክ። ኦኬ እግዚአብሔር አምላክ ፊት እንዴት ቅባት መቀበል የምንችልበትን ምክንያት የእግዚአብሔር ቃል ሁለተኛ ነገሥት ምዕራፍ 3 ላይ በዚህ እግዚአብሔርን የምንጠይቅበት አንድ እግዚአብሔር ሰው ወይም ነብይ ኖር ይሆን ብሎ ኢዮሳፍጥ ሲጠይቅ አዎ በኤልያስ ላይ እጅ ላይ ውሃ ያፈስ የነበረ ኤልሳዕ የሚባል ነበር አለ። ምን ያረገ የነበረ? ውሃ የሚያፈስ ራሱን ሰሚት አድርጎ ወደ ታች አውርዶ በእግዚአብሔር ፊት ለ14 ዓመት ኤልያስ ፊት በፍጹም ሰሚሽን ነበር። ይሄ ሰው ትልልቅ ቅባት ተቀበለ። ዛሬ የእግዚአብሔር ቅባት ልንቀበል የምንችልባቸውን በሮች በጠቅላላ የዘጉ ብዙ ሰዎች ታቃላችሁ። ተሳዳቢ ናቸው፣ ትቢተኛ ናቸው፣ በአይናቸው ያቀላሉ፣ በአፋቸው ይናገራሉ፣ ከጀርባ የሚናከሱ ናቸው። ፌስቡኩን ዩቲዩቡን ብትመለከቱት ተሳዳቢ እነኚህ ሰዎች በሕያው እግዚአብሔር ፊት ነግራቸዋል ለዘላለም ከቅባቱ ጋር የተፋቱ የተለያዩ ናቸው። እግዚአብሔር የሚቀበው ማን ነው ስትሉ ለትሁታን ጸጋ፣ ትዕቢተኞችንስ ያዋርዳቸዋልንም። እጆቻችሁን አንሱ ራሴን በሉ እስቲ። ከዚህ ቅባት በታች አስገዛለሁ በሉ። ስንቶቻችሁ እግዚአብሔርን ቅባት ትፈልጋላችሁ? we are nothing እኛ ምንም አይደለንም። የሆነ ነገር የሚያረገን የእግዚአብሔር መለኮታዊ ቅባት ነው። at least ለእግዚአብሔር ክብር ለእግዚአብሔር ቅባት የሚገባውን honor የምናሳይ ሰዎች ዛሬ በኢየሱስ ክርስቶስም እግዚአብሔር አምላክ ይቀባቸዋል። አንድ ሰው ጮሆ ሲ ቅባት ይበል ሲ ዛሬ አይኖቻችሁ ይከፈታሉ። ሲ አይኖቹ እንዲከፈትም ይፈልግ አይን የሚከፍተው የእግዚአብሔር ቅባት ነው። እጆቻችሁ ለኃይል እንዲመጣ የምትፈልጉ፣ በሕይወታችሁ መንፈስ ቅዱስ እንዲሰራ የምትፈልጉ፣ ክብር የምትፈልጉ፣ የእግዚአብሔር እጅ የናፈቃችሁ እጃችሁን አሳዩ። በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ የእናንተ ቀን ነው። ክብሩን የምታዩበት ቀን ይሆናል። አንድ ሰው ጮሆ አሜን ይበል። ኢየሱስ ክርስቶስ ይባረክ። ስሙኝ የእግዚአብሔር ቅባት ያለበት ሰው ካልሆነ በስተቀረ የሰዎችንም የማናቸውንም እንቆቅልሽ የመፍታት አቅም ወይም ብቃት የለውም። ስሙኝ ጥቅስ የፈለገ ያህል ከላይ እስከ ታች በደረድር የአንዳችሁንም እስራት መበጠስ አልችልም። እናንተም እንደዚሁ ማንም ሰው የሆነ ትልቅ ነገር ለራሱም ለሚሰማው ማድረግ ከፈለገ ከዚህ መለኮታዊ ቅባት ጋር መገናኘት አለበት። ጆቻችሁን አንሶ ጭንገፋ የሚሰበረው በሉ በእግዚአብሔር ቅባት ነው። ታሪክ የሚቀየረው በሉ በእግዚአብሔር ቅባት ነው። የታመመ የሚፈወሰው በሉ በእግዚአብሔር ቅባት ነው። በሮች የሚከፈቱት በሉ በእግዚአብሔር ቅባት ነው። እስኪ የእግዚአብሔር ቅባት በሉ። ዛሬ አንድን ሰው ይነካል። አንድን ሰው ይነካል። አንድ ሰው ይነካል። እስኪ አንድ ሰው ጮሆ አንድ ሰው በዚህ ቅባት ይነካል ይበል። ያ ሰው ደግሞ እኔ ራሴ ነኝ በሉ። አሜን። የእግዚአብሔር መንፈስ በላያችሁ ላይ በኃይል ከመጣ እናንተ በጣም እድለኛ የተለያችሁ ሰዎች ናችሁ። እኔም የምጸልየው ሁላችሁ በዚህ ያላችሁ በእግዚአብሔር መንፈስ ፊልድ ሆናችሁ ተሞልታችሁ የእግዚአብሔር የመለኮቱ ቅባት እንዲሰራባችሁ ነው። አሜን። ትላንትና እንደዚህ ነበር። እግዚአብሔር ሁለንተናን ይቀባል። እጆቻችሁን አንሱ። እጅ ይቀባል በሉ።
እግሮቻችሁን እስቲ አንቀሳቅሱ እግር ይቀባል በሉ አሜን አሜን ፊት ይቀባል በሉ ሰውነት ይቀባል በሉ አይን ራሱ ይቀባል በሉ አሜን ሲቀባት በሉ ስሙኝ መንፈሳዊ ዓለም ላይ የማይሰራ ነገር የለም አሜን አሜን እንኳን በብርሃኑ ዓለም በተጠራንበት አሁን በመንኖርበት በክርስቶስ የመንፈስ ዓለም ይቀርና በጨለማው ዓለም የሚሰራው መንፈሳዊ ነገር ነው የጨለማ ቅባት እዚህ ደግሞ የብርሃን ቅባት የጨለማ ለምሳሌ የቡዳ መንፈስ ያለበት ሰው ወይም የቡዳ መንፈስ ያለበት ሰው የሚወደውን ሰው አይቶ ይበለዋል ይባላል አይደል በላው የሚባለው ምን ሲሆን መሰላችሁ ሰውየው ልክ ሴትዮዋን ወይም ያንን ጻል ልጅ ሲያየው ከአይኑ ውስጥ የሚወጣው የጨለማ ቅባት አጋንንት ተሸክሞ ይሄዳል ሰውየው ላይ ወይ ያ ጻል ላይ ያርፋል ልጁ ከዛ በኋላ ፊቱ መቦጨቅ ይጀምራል ለሊት አይተኛም ያስጮሆዋል ያባንነዋል ጥርሱን ያፋጫል ምን ይላል መንፈሱ ነው በምን እንደ ገባው ትጮህና ተናገሩ በምን ገባ ያ የጨለማ ቅባት በምን ተላለፈ በአይን ወገኖቼ የብርሃኑም ዓለም ላይ አን የተዘጋጀ ሰው ፈልጋለሁ የእግዚአብሔር መንፈስ ዓለም ውስጥም በአይን የሚገባ ቅባት አለ ዛሬ አይኖቻችሁ ራሳቸው ይቀባሉ አሜን የእግዚአብሔር ቃል በሐዋርያት ሥራ 3 ላይ ሲነግረን ከቀኑ በ9 ሰዓት ጴጥሮስና ዮሐንስ ወደ መቅደስ ሲሄዱ አንድ ከልጅነቱ ጀምሮ ሄዶ የማያውቅ ሽባ ሰው ነበር ይላል ምጽዋት ለመናቸው ብርና ወርቅ የለንም ያለኝን ግን እሰጣለሁ አለና ወደኔ ምንበል እና አንዳች እንዲህ እንዲህ አራዲያ ተሳሃባዲያማ ተመልከት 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 እያያቸው እያየው ያለ እጁን ይዞ ሲዋስነሳው ቁርጭምጭማቱ ጸና ያ ሰው የተፈወሰው በጴጥሮስ አይን ውስጥ በሚያልፍ ቅባት ነው እግዚአብሔር አምላክ አይን ይቀባል እጆቻችሁን አንሱ ዛሬ ቡዳ በአይኑ አይቶ ያንተን ልጅ ወይም ያንተን ሥራ ያንተን ንግድ ወይ አንተን ራሱ ከመብላቱ በፊት የቡዳን መንፈስ የሚያስር ቅባት በአይን ይወጣል አንተ ራስ አንድ ሰው ጮሆ አሜን ይበል ከዚህ በኋላ በሉ እንደዚህ አይቼ የቡዳን መንፈስ አስረዋለሁ አንድ ሰው ጮሆ ሲቀባት ይላል ከዚህ በኋላ የአንድ ሰው አይን ይቀባል የአንድ ሰው እጁ ይቀባል እግሩ ይቀባል ፊቱ ይቀባል ሁለንተናው ይቀባል የእግዚአብሔር ቅባት በላዩ ላይ ይንቀሳቀሳል አንድ ሰው ጮሆ ቅባት ይላል የእግዚአብሔር ቅባት አንቺ ላይ ሲመጣ እንደ ሌላ ሰው ትሆኛለሽ በፊት የነበረው ማንነትሽ እንዳለ ሆኖ ሌላ ሰው ነሽ ግን አንቺ ስምሽ አበበች ከሆነ ሌላ አበበች ትሆኛለሽ ያቺኛው አበበች አይኗ ምንም አይሰራም እጇ ምንም አይሰራም እግሯ ምንም አይደለም እቺኛው አበበች ግን አይኗ ይሰራል እጇ ይሰራል እግሯ ይሰራል የትም ቦታ ብትሄድ የእግዚአብሔርን ኃይል የሚገል የእግዚአብሔር ክብር የሚገለጥባት ኃይል ያለባት ሴት ትሆናል አንድ ሰው እንደዚህ መሆን የሚፈልግ ሰው እጆቹን አንስቶ ቅባት ይበል የሃይማኖት ቤት ውስጥ ስለ ቅባት አትሰሙም የሃይማኖት ቤት ውስጥም ቅባት አይነገርም የሃይማኖት ቤት ውስጥ ስለ ቅባት አታዳምጡም ምክንያቱም ቅባት የሚነገረው ቅባት በሚሰራበት ህይወት ባላት ቤተክርስቲያን ብቻ ነው እጆቻችሁን አንሱ እኔ ያለሁት በሉ የእግዚአብሔር ቅባት ባለበት ቦታ ነው ስለዚህ አሁን በሉ አሁን በሉ ቅባት በኔ ላይ ይመጣብኛል ስንቶቻችሁ እንደሚመጣ ታምናላችሁ ይሄ ቅባት ሲመጣ ውስጥ ያለ የታሰረ ነገር ካለ ይበጥሰዋል አጋንንት ካለ ያስወጣል በሽታ ካለ ይፈውሳል ምንም ከሌለ አንተን ይቀባል አንድ ሰው ጮሆ ቅባት ይበል ኢትዮጵያ የሚያስፈልጋት ከዚህ በኋላ ቅባት ነው የሃይማኖት ቤቶች መብዛት አይደለም የእግዚአብሔር መንፈስ ያለባቸው የክርስቶስ ቤተክርስቲያኖች መብዛት ቅባት የሚሰራበት ቤት መብዛት
እርሱ ነው ምድሪቱን ለውጥ የሚያመጣላት አንድ ሰው ጮሆስ የእግዚአብሔር ቅባት ይባል እዚውስት እኔ አንዱ ነኝ የሚል ሰው እግዚአብሔር አምላክ ችግር የለበትም ሁላችሁን ይቀባል አንድ ሰው አሜን ይባል የእግዚአብሔር ቃል ሲናገር የረገጥከውን ምሪት ምን ልሃለሁ ይላል ቶርሳለ ወይም እሰጣለሁ ለምን መሰላችሁ እግር ላይ ቅባት ካለ የረገጥከው ያንተ ይሆናል ማለት ነው ዝም ብሎ ኮንፌሽኑ ወይም እንትኑ ንግግሩ ዝም ብሎ ኢሞሽን ስሜት እንዳይኖረው እግዚአብሔር ስለምን ይያወራ ነው በግር ስለሚገለጠው ቅባት ነው አንድ ሰው አሜን አላለም የለምን ከሆነ እሰጣለሁ አለ በጆቹ ተቀበላል ለምን ካልክ እዚህ እጅ ላይ ቅባት ካለ ሲያንድ ሰው ጮሆ የእግዚአብሔር ቅባት ይባል ዛሬ ይበሉ ጮሁና በዚህ ቅባት ሳትነካኝ ከዚህ መሄድ አልፈልግም አይኖቼ በሉ ክፈታው በጣም የሚገርመኝ ነገር እናንተ የምትጠይቁት ማንኛውም ነገር ሩቅ አይደለም አጠገባችሁ ነው ያለው ምንም ነገር የቱ ጋር ነው ያለው አጠገብ ግን ለምንድነው ታዲያ አጠገቤ ከሆነ እኔ ምራበው እኔ ምታመመው እኔ ምትሰቃየው ለምትሉ ሰዎች አይኖቻችሁ ስላልተከፈተ ነው ትዚላቸዋል አጋር አቤቱ በውሃ ጥም ልሞት ነው እኔና ልጄ ብላ ጮኸች ይላል እግዚአብሔርም ልመናዋን ሰማ አይኗን ከፈተ ይላል መልአኩ መጣና ሲገለጥ አይኗ ሲከፈት ውሃው ያለው የቱ ጋር ነው አጠገቧ ስለዚህ አጋር ምትጮህ ውሃው የቱ ጋር ሆኖ ነው እዚህ ጋር ሆኖ ነው ምትጮህ ብዙዎቻችን አይኖቻችን ካልተከፈተ መፍትሄዎቻችን የት ጋር እንዳሉ አናቀም መጮህ ብቻ ነው ዛሬ የያንዳንዳቸው አይኖች ይከፈታሉ ጆቻችን መፍትሄ ለማግኘት የትኛውንም ያህል ርቀት ወይም ማይልስ መሄድ አይጠበቅባችሁ አይኖቻችሁ ከተከፈተ የምትፈልጉትን ነገር የሚያቀርብ እግዚአብሔር ኃይል አጠገባችሁ በመሆኑ አይኖቻችሁ በመከፈቱ የናንተ ይሆናሉ ጮህና ቅባት በሉስቲ እግዚአብሔር ዛሬ እያንዳንዳችሁ ላይ ቅባት እንዲያመጣ እጸልያለሁ የታሰራችሁበት እስራት እንዲፈታ እጸልያለሁ እስኪ አንድ ሰው አሜን ይበል አሜን እጆቻችሁን አንሱ ስለዚህ እኔ በሉ እስቲ ክርስቶስ የላከኝ በሉ ሃይማኖት እንዳስፋፋ አይደለም የክርስቶስን ኃይል በመግለጥ በሉ ታምራት በማድረግ በሉ ሰዎችን ለማሳረፍ ክርስቶስን በሉ ለማሳየት ነው ብዙ ሰዎች እንዲሰብከዋል ወንጌል በጣም ጥሩ ነገር ነው ወንጌል ግን ያለ ኃይል አልተላከም ተልኮም ማቀም ያለ ኃይል የሆነ ወንጌል የክርስቶስ አይደለም እሺ ኢየሱስ ክርስቶስ በወንጌል መጽሐፍ ላይ እንዴት እንደላካቸው ይው ሲልካቸው ራሱ ሂዱና ጥቅስ ጥቀሱ አላላቸው መጽሐፍ ቅዱስ ሉቃስ ምዕራፍ 9 ቁጥር 1 ላይ እንደዚህ ይላል 12ቱን ማዋሪያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣን ሰጣቸው የእግዚአብሔርን መንግስት እንዲሰብኩና ድውዮችን እንዲፈውሱ ላካቸው ይላል ኢቭን ኢየሱስ ሲልክ ሄድና ወንጌል ወደዛ ስበክ ሲልህ የመጀመሪያው ማጣት ወይም መርሳት የሌለብህ የምትሄደው ለመፈወስ ነው የምትሮጪውን ውጫ ሁሉ የምትሮጪው ከሰዎች ላይ እስራትን ለመበጠስ ነው መልክቱ ራሱ ትራክት ለማዞር እኔ ተሸካሚ አይደለሁ አንቺ ትራክት እዚህ የምትሸከሚበት የምትዞሪበት ምክንያት የለም ሐሳቡ የወንጌል ነው ይገባኛል የመጀመሪያው ዓላማ ግን ስትወጪ የሆነ ሰው ለመፍታት መሆን አለበት ያው አሜን ያው እዚህ ጋር አሜን የለም ያው እዛ ጋር አሜን ምን ለማለት የሆነ ሰው ለመፍታት ምክንያቱም ኢየሱስ ክርስቶስ ሲልካቸው ሂዱ የታሰሩትን ፍቱ ደዌን ፈውሱ አጋንንትን አስወጡ ከዛ ወንጌል ስበኳል ኃይል ሳይገለጥ የሚነገሩ ወንጌሎች በጠቅላላ ጆሮ የላቸው
لزينو ورقات يكددو في تاتشو لا يسيورو ورو منايو او سلا كريستوس وانجيل بزوما كراو اندد كفلي اكزابر قالنا اقرار نگرگن يسوس كريستوس سيلكاتشو بتلاكو بتبوتا هلو يما جمريو ميشن يتاسرون مفتاتنو يتاممون مفوسنو يساتون مملسنو امين إن لما درج من يسفل لقال أياتشو لزينو منم قبات ويم هاي لساتيزو كوات أتشو هاي مانوت لما سفافات اندو تأتشو سلم ميكوتر سووش سلم ما يردو ينسون هاي مانوت يكفل أتشو باتشوني مثلا سلزي تلاتيونو باتشوال مفتيه ما يغن يتن سووشكو الزيمتو أهون سجيتان تقبلالو أهو يانتا جيتا يني جيتانو بلو بقلالو سيقبلو على ياتش يا ياتش سي غفيلم يميتقم نغر يزو يمطان سو يميغفا يلم امين يتطرا نو لمندن نو قالاچو لمفتات نو لماسرف نو يسوع كريستوس سيلكاچو ملكتنا دنقن يمجمريا مگلچ ارغوتال انديت قالاچو هيدو فتو فوزو نصاوتو ونجيلن سبكو علاچو يمجمرو يملكت علاما مندنو قالاچو ونجيلون بتامراتنا بحايل مغلط نو انجي ونجيلون بورقت ماورات ادلم مانن سيركايچ اونما هولم اكرار يونوال هولم مايمانوت بيتوچ بتام براچو من بلوال زغتغت ارغوال لمسمات جورو يلاچوم تي دوما انداند ميگرمو ميگرمو سدبوچ يسمان نو يسو شجر مفتي اللوغن انت اجلين مفتي هون كاسات او بروني كفتلان بروني كفتلشان عند سوش او عميني بل بروتون يميك اف توغن ماشينو كالاتو مفتي كالانو ماني سما لا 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 يسوسي ادنى ادنى ميل كريستيان يلم يلم كريستيان يتبالوتن هيمانوتوچ بسم بالطراچوم تاقواچو اللهچو عادنم مايلو يلالو من اديس نغر يزا هيدنو تاديا متناغرو اديس نغر گن الايو لا يالون ياسرون يتاممبتن گوداي مفتيهي يزلت كمتا يسمحال على بلزا اديس نغر يلم يسوس گيتا نو يسوع كريستوس انت قبلوا مدفوع للم جن لمن نو من نجارون ده زبلن ناق علنا ميلو سويش بالو بيت مكاكلنو هيد جن استي يسون كامبر مسافر زيست علو هم كتكيت ديك أبو هلا يجزيبر سات ست أرا بزوج شوي فتالو يتفتتن سويش جن في اللي في تشوت أيك علو من عند ميلو تسمع الله شو عند زي سرونة علكوت آمين أنت تنادى دوباني، أنت زام ما أنت تجلى الله شو، أونا نين دال كتوم ما أنت تجلى الله شو، قن أنت زام يهون أنت زى نيال كت يمس أفك دوسك ألنو، آمين، الناتو تشاچو أبتو تشاچو وندمو تشاچو تو تشاچو ندي سمو تفعل الله شو، تفعل الله شو، بق أنت يمت النجارو تكال هلو تك أبى أنت ندي نور تفعل الله شو، كباتي زاتشو يتوكز. أكون على نثلاي يمي دولو اللي سوتش. روك قال له ارلم يا غزاهته موتكو ويو اباكشن من هونش نو علاقم زوربني لقاقات يالش قوتش بلاش ما دافي سابورا ديا ست تصلي لي لقاقني لوشال كذا يانش املاككو يا اونتا املاك نو يلوشال يان غزي يسوع كريستوس اني ما غلغلو ما ملكو جيتا يفلقشال ارشي اجاچون انستو اشي يميلوبت وننيا مكنيات مندنو قالاچو ان انت يزاچو متهدو تايل نو بمناغرما هيدو ايو بتام يناغرالو اني انداند غزي يميناغروتن نغغر كنيا اوقات ميزان انصار سنايو بنسو يقمت قنيان ايملكتم بلن بنلم ستيل جن اونت بلو يورونو يعني اونت بلو مياوروتن نجر يمياساي جن لاياچو لا يميمطا قبات انجي ينانته نغغر ادلم
ስለዚህ የሚሻለው ምንድን ነው? የትም ይሁን የት ማንኛውም ጊዜ የሚያስፈልገው ምንድን ነው? ለዚህ ነው መንፈስ በኃይል ይኑርባችሁ ሁልጊዜ በመንፈስ ተመላለሱ አንድ ሰው አሜን ይበል እናንተ እግዚአብሔር አምላክ በላያችሁ ላይ በኃይል ከመጣ እናንተ የምታዩትን ሰው ላያዩ ይችላል አሜን አሜን ሩቅ መሄድ የሚፈልግ ሰው አለ በቅባት በእግዚአብሔር መንፈስ ቅባት ምናልባት እዚህ ስቁጭ ብላችሁ አንዳንዶች ይሄንንማ አው እግዚአብሔር መንፈስ አለ በልሳ እናገራለሁ ምናምን የሚሉ ሰዎች ሌላ ያስፈልገ መሞላት አው መሞላት ሁልጊዜ ነው አሜን ኦኬ ለናገር ኢየሱስ ክርስቶስ የእግዚአብሔር መንፈስ እንዲሞሉ ያንዳንዳቸው ላይ ስልጣን ሲሰጣቸው ምን ሰጣቸው ነው ቅባት ሰጣቸው ሂዱ አላቸው ሰጣቸው ይላል በዚህ አላ በቃ ዮሐንስ ወንጌል ምዕራፍ 20 ላይ ደግሞ ጌታ ተሰቀለ ሊሄድ ሲል በተዘጋ ቤት ውስጥ ገባ ይልና አለባቸው መንፈስ ቅዱስ ምን አሉ ይላል ተሞሉ ይላል ሁለት አትሉ ቢበቃ ነው አንድ አንድ ሰው በቃ ለሳን ከተናገሩ ይበቃኛል የሚባል ነገር የለም በዚህ ቢበቃ መቼ አሁንም አልበቃም ሐዋርያ ሥራ ምዕራፍ 2 ላይ ተሰብስበው ሲጸልዩ ሳለ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምጽ መጣ እንደ እሳት የተከፋፈሉ ልሳኖች ታዩአቸው በእያንዳንዳቸው ላይ ተቀመጠባቸው እግዚአብሔርም በመንፈስ ቅዱስ ሞላቸው ይላል ሶስት አትሉ መቼ በቃ አሁንም ሐዋርያ ሥራ ሐዋርያቶች እንዲህ ተቀበሉ መቼ በቃ አልበቃም አሁንም እንደገና ሐዋርያ ሥራ 4 እና 5ን ስታነቡ አንተም ለመፈወስ እጆችን ስትዘረጋሉ ሲጸልዩ በቅዱስ ብላቴና በኢየሱስ ክርስቶስም ድንቅና ታምራ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን ይናገሩ ዘንድ ስጣቸው ብለው መጸለይ ሲጀምሩ የቤቱ መሰረት ተነቃነቀ መንፈስ ቅዱስም ወረደባቸው ይላል አምስት አትሉ እስኪ አንድ ሰው ጮሆ አይበቃም ይባል ሙላት ይበቃል መሞላት ይበቃል ወይ አይበቃም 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 ዛሬ ተሞልቻለሁ በቃኝ የምትሉ ዛሬ እንደገና ትሞላላችሁ ያልተሞላችሁ ትሞላላችሁ እሳት ያላገኛችሁ እንደገና ያገኛችኋል ያገኛችሁ ደግሞ እሳቱ ይጨምርባችኋል ለምንድን ነው ይሄ እሳት እንዲጨምር እግዚአብሔር የሚፈልገው የእግዚአብሔር ቃል ሲናገር በዳንኤል መጽሐፍ ላይ ዳንኤል 6ን 5ን ስታዩ ሁልጊዜ ራእይ አየው ይላል ያንን ራእይ የሚለውን ጠቅላላ በግሪክ ስታዩት ሃዛ ነው የሚለው ሃዛ ማለት they just saw a vision ራእያ ግን ታንጀብል አልነበረም ዳንኤል ምዕራፍ 10 ላይ ስትሄዱ እኔም ዳንኤል አይኖቼ ተከፍተው በፍታ የለበሰውን አየዋል አይኖቼ ተከፍተው የሚለውን የተከፈተውን ስታዩት ማራ ይላል ከሃዛ ወደ ማራ ከፍ ሲል አይኑ ተከፈተ እኔ ያየሁትን ግን ሌሎች አላዩም ታላቅ ፍራት ወደቀባቸው መንቀጥቀጥ ሆነባቸው እኔ ያየሁትን ግን አላዩም አየከፍ ይያልክ ስትመጣ አንተ ታያለ ሌላው አይም አሁን የይታ ችግር ነው ኢትዮጵያ ውስጥ እንደዚህ እኔ ያየሁትን አያዩም ስለዚህ ቆኖ እንደዚህ ጭቅጭቅ እስቲ ጭቅጭቅ በሉት ፌስቡክ ላይ ጭቅጭቅ በቃ ጭቅጭቅ ይበዛው ለምን ያየሁትን ወይም ሰው በመንፈስ ዓለም የገባበትን ነገር አያዩም ዳንኤል ግን አለ በፍታ የለበሰውን ሲያይ እንደሞተ ሰው በፊቱ ይወድቃል የሆነ ነገር ያያሉ ምን ይሆነ ነው ይላሉ እሱ ያያ ያለው ነገር ለምን ማራ የሚባለው ሌቭል ላይ ደርሷል ይሄኛው ሃዛ ነው ስለዚህ ሁሉ ጊዜ ስትሞሉ በመንፈስ ምን ይያላችሁ ካፍ ስትሞላ አሁንም ካፍ ስትሞላ አሁንም ካፍ ስትሞላ አሁንም ካፍ ስትሞላ አሁንም ካፍ የሆነ ደረጃ መግባት ፈልጋለሁ ሚል ሰው አለ እዚህ ውስጥ አሜን ግን አላለም አንድ ሰው ያሃዲላ ረሃቡ ጋዲያ ማሲካታቡራ ሚጃጋቲዋ ቁምሱጋ ቲማሃዱባ ሊባሩቫሳ ሻይላ ሻይላ ታካት ቸራዳባ ሳቢያ አይ ጀስት ዋንት ቱ ሾው ዩ ሳምቲንግ ዲፍረንት ፓቡዋ ፓያራባሲያ አንድ ሰው ጮሆ ቀባ
ይላል who need this power ማን ከፍ ያለ ቅባቱስ መግባት የሚፈልግ አዎ በልሳንስ ጸልይ ሰምቻለሁ ነኝ አዎ ረባባ በትላለ ግን ከፍ ማለት የፈለገ ሰው ዛሬ አንድ ደረጃ መሄድ ፈልጋለሁ የማይታየውን ማየት ፈልጋለሁ አንድ ሰው ጮሆ አያለው ይላል ባካ አተስማማም ይርቅ ይሆንብሃል አንተ ያለው በመንፈስ ዓለም አንቺ ያለሽው መንፈስ ዓለም የምታዩ መንፈሳዊ የምታዩ አይገባቸው እነሱ ምናምን የሆነ ነገር ውስጥ ናች አንቺ ወደ ላይ ከፍላለሁ ሚል ሰው ወደ ከፍታ ከፍላለሁ ሚል ሰው ወደ ክብር ከፍላለሁ ሚል ሰው እግዚአብሔር አምላክ ይቀባኝ የሚል ሰው አንሰኝ የሚል ሰው አሳድገኝ የሚል ሰው አይኔን ክፈት የሚል ሰው ቀባኝ የሚል ሰው ቅባት እው እጆቻችሁን አንሶ የምነግራችሁ አሁን እንኳን የምሰብከው ስብከት የሃይማኖት ስብከት አይደለም የምነግርህ መንፈስ ዓለም ላይ አንተን የሚያስገባ ቁልፍ ነው ቁልፉ ገብቶ ይሽዋለው ሚል ሰው ይሽዋለው ይሽዋለው መግባት ፈልጋለው ሚል ሰው በኢየሱስ ስም ትገባላችሁ ስሙኝ በፊት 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 በነበርኩበት የመንፈስ ዓለም ርቀትና መረዳት የናንተን ጉዳዮች እየጸለይኩ እቀበል ነበር እየጸለይኩ የምጸልየውም ጌታ ሆይ ምንድነው ለነሱ የምትለኝ ይያልኩ ነበር አሁን በደረስኩበት ነገር ግን any time if I want to see I see በአማርኛ ልናገር እዛ ተቀብዬ አይደለም መጣው አሁን እዛ ነው ከእግዚአብሔር ጋር ህብረት አርገን መጣው እዚ ከመጣው በኋላ ግን ማየት ከፈለኩ አያለው ሪዳናቫሺያ ቱፋራዲያም የሆነ ሌቭል ላይ የሆነ ሌቭል ላይ አመጣችሁ ጮሃችሁ ተቀበላል የሆነ ሌቭል ላይ ደግሞ ስትሄድሩ ማየት ከፈለጋችሁ ታያላችሁ ለምሳሌ አሁን ሁሉም ሰው እኔን ያየ ነው ሁሉም ሰው እኔን ያየ ነው በዚህ በኩል ያለውን በር ግን አለ በሩ ትኩረታችሁ ወደዛ ስላልሆነ ልብ አላላችሁትም ግን አሁን ልክ ስናገር ግን ልብ ማለት ከጀመራችሁ ወይም ማየት ከፈለጋችሁ ምን ትላላችሁ መንፈስ ዓለምም እንደዚህ ነው አሁን እዚህ እንዲፈቱ የሚፈልጉ ሰዎች ካሉና መፈታት እንዳለባቸው እኔ ካመንኩ አያለው አልሰማችሁ አሁን እኔ ጌታ ሆይ የትኛዋንች የምትፈታው ብዬ እንደድሮ ጸልዬ የምትፈታውን ሴት ስንተኛው ወንበር ላይ በስንት አቅጣጫ ያለችው ምናምን ብዬ አይደለም የምመጣው አሁን እዚህ ቆሜ ያህዲ ለሃዱባሳ ምን ማለት መሰለ አሁን ይሄ ፕሮግራም ሲያልቅ ታክሲ ውስጥ ገብታ ታክሲ ውስጥ ከፊትም ከኋላም የተቀመጡት ሰዎች ላይ ያለውን ዘንዶ ማየት ከፈለክ ታያለ ነው አሜን ይጅስ አዲያ ዱባሳ አርዲያ ማሱፓ አንተ ቤት አከባቢ የማልፍላቸው ደሃ ሰዎች አንተንም የተጫነህ ነገር ካለ ማየት ከፈለክ እሱን እንደዛ የሚያረጋውን ሰፈር ላይ ታየዋለህ ነው ያልኩ በጣም የሚገርመው ደግሞ ካየኸው ተሰብሯል አሁን ጸሎቱ ይቀየራል በዚያ አቅጣጫ ያለ ስም በዚያ አቅጣጫ ያለ ስም አትልም ድሮ እንደዚህ በየ ነበር አሁን ግን በዚህ አቅጣጫ አልልም ማየት አለ ስማይ አንተን ያወረደ ቢዝነስን የቆላለፈ ችግር ውስጥ የከተተን ማየት ስትፈልግ ታየዋለህ ይላልኩ ወደዚህ ደረጃ ብድግ የሚያረግ እግዚአብሔር ቅባት በኢየሱስ ክርስቶስም በላያችሁ ላይ እንዲመጣ ጸልዩ ዛሬ ተቀበሉ በኢየሱስም በዚህ ጋር ያላችሁ ተቀበሉ በናዝሬቱ ጌታ በኢየሱስም አሜን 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 አጠገብ ያለውን ሰው ዛሬ የሚመጣብኝ ቅባት በሉት ማየት ከፈለኩ በሉ አያለው የናቴን ሞት በሉ ሰው አይነግረኝም ማወቅ ከፈለኩ በሉ አቃለው ዲ
هداري سفارة ديما يكسبير كبات بلا تشوسي متى nothing is new من ما ديس نغريلم أنتن متو اندزينا وبلو من غريلم كما هونو بفيت تقال على سماني ما اندسو يسمى سو كالج اهو كباتي بال ايه متو دجين انقوكتو غابي لبسو بتاوات متو انجدي من يدرقال منا من عيلوهم يكزيابير قال سي نقر لباري ايه سال نقر منم على درقم تبلو تتصفوا يو منفس عينو تشيش سي كفتو انشي ساتاكي انت ساتاك منم نقر ايمت آب ما نو تشوفو امين ميلي سو استي دنگت بلو استي دنگت ام سماو نقر يلم أقالو مايت كفلك بلو أيالو سي ودزي ليفل كف مالت ميفلكس ودزي درجة كف مالت ميفلكس ودزي درجة كف مالت ميفلكس سي مايت كفلك بلو أيالو أينو تشاتشو يتكفتو وند الناس يتلجوش أبات أينو تشيش كفتو يكفتو تلانتنا بكتتا بروفيتيكال كلاس روبرو ماتا بكتتا سرچت بتام بزو شي سوچ يايو يمارو نبرنا سلانتن تناغركو سلا كونتيجيس تنش فيدل ياو تنش سلا قطركو بزوم بايهون كونتيجيس مالت يميتلالف مالتو استي ميتلالف بلو فيروس من يلال باكتيريا ماكچوالي تلالفال ለምሳሌ ባክቴሪያ ከሚባሉ በሽታዎች አንዱ ታይፈስ ታይፈስ ራሱ ታይፈስ ውስጥ ቫይረስ አይደለም ያለው ባክቴሪያ ነው አሁን ታይፈስ ይሄን ምንድነው ምናም የሚባል በሽታ አለ እሱ ባድ ፉድ ኦር ባድ ቶይሌት ማለት በቆሻሻ በተበከለ ምግብ ወይም በንጹህ ባልሆነ መጸዳጃ ቤት የሚመጡ በሽታዎች ናቸው ያው በዛው በዛው ነው እንግዲህ ታይፈስ እና እንደዚህ ነው የሚመጣው እና በዚህ ምንም የተጠቃሰው ከጨበጣችሁት ባክቴሪያ ኦሬዲ ፉል ነው እና ኮንቴጂየስ ነው ማለት ይተላለፋል በምን ነው በንክኪ ይተላለፋል እና ሰውየውን ስትነኩት የነካችሁት ወይ ጨብጣችሁታል ግን እጃችሁን ስታዩ እዚ እጅ ላይ ባክቴሪያ አይታይም ግን አንተ አታየው ማለት የለም ማለት ግን አይደለም ገብቶባል በቃ ከትንሽ ጊዜ በኋላ ወደ ታችም ወደ ላይም ይያለ የዛን አይነት በሽታ እንዳለብ ይነገራል ይሄ ከባክቴሪያ ነው ቫይረስ የሚባሉት ለምሳሌ ኢቮላ ቫይረስ ነው አይደል ኢቮላ የሚባል በሽታ ነበር የደምና የሚያመጣ የሆነ አፍሪካ ሀገር ውስጥ የተነሳ እሱም የሚተላለፍ በምን ነው በንክኪ ነው ኮንቴጂየስ ነው ማለት ነው ይተላለፋል በምን እስቲ በምን በሉ በንክኪ ለምሳሌ ተውት በቅርብ ጊዜ የነበረው ምንድን ነው ኮሮና በምን ነው የሚተላለፈው በንክኪ ነው በንክኪ ጆቻችሁን የነካችሁት ሰው ኮሮናውን እጅ ላይ ማየት ይችላል አንቺ አላየሽው ማለት ግን ኮሮና የለም ማለት አይደለም ኮንቴጂየስ ነው ግን እንዴት እንደተላለፈ ሳታቅ በሽታው ላይ ላይ በመልክት ይጀምራል ቅባትም እንደዚህ ነው እጅ ላይ ምን እንዳላታቀም የነካሁት ሰው ግን አዲያ ሩሳ አዲያ ማህቡባ ራዲያማ አንድ ሰው ጮሆ ቅባት ይበል እንዴት ተላለፍ ትፈልጋለህ እንድነካሽ ትፈልጋለህ ኮንቴጂየስ ነው ይተላለፋል ወይኔ ወይኔ አይ ሃይማኖት ነገር የያዛቸውን ሰዎች ይሄንን ማስተማር በነገራችን ላይ በጣም ሩቅ ነው በቃ ሩቅ ነው አሜን እኔ እጄ ላይ ቅባት አለ ስልህ ቅባት መኖር እስቲ ቆይ ብለህ ብትመረምረው ምንም ነገር የለም አንተ ግን በአይንህ አላየኸው ማለት እዚ ላይ ቅባት የለም ማለት አይደለም የተነካ ሰው ያቀዋል አንተ እዚ ጋር ቅባት አለ እግዚአብሔር አምላክ የሆነን ሰው ይፈታል ስልህ የታለ ቅባቱ ብለህ ፈትሸህ
ማየት ሲያቀተ አላየኸው ማለት አጋንንቱ አያቀው ማለት አይደለም አንተ ወይም አንቺ ሳትረዱት አጋንንቱ በጩኸት ይነግራል ቅባት ይትካንታል ጂና ራዲያ ሶሆቦቲያ ካፓራ ባዲያ አባቴ አመሰግናለሁ ይሄ ቅባት በኢየሱስ ስም በላያችሁ ላይ ይምጣ አሜናችሁ ግን የቅባት ራብተኛ አይመስልም አሜናችሁ ለቅባት ራብተኛ አይመስልም አንድ ሰው ጮሆሲ ቅባት ይበል በኢየሱስ ስም የቅባት በላያችሁ ላይ ይምጣ በነገራችን ላይ የእግዚአብሔርን ቅባት ባላይ ይሄ በሕያው እግዚአብሔር እኔ ምን አስዋሸኝ አባቴ ፊት ነው ማገለግለው ቅባት ባይኖር እኔ ሕያው እግዚአብሔር ምስክሬ ነው ከእናንተ ጋር ምን አረጋለሁ ጴንጤ ነው አረምትሉት መሆን አልፈልግም ለምን ብዬ ነው መሆን ምን ያረግልኛል ብዬ ነው እግዚአብሔርን ማየት ማልችልበትን አክሰስ ወይም የቅባት ዓለም ውስጥ ባልገባና እግዚአብሔር ሕያው ባይሆንልኝ አልፈልግም ይሄው በማገለግለው ጌታ ፊት ምን ያረግልኛል ሰው እንዴት ነው ሃይማኖት የሚመቸው አይገባኝም እኔ ሃይማኖት እንዴት ይመቻል እግዚአብሔርን ማታይበት ቦታ እንዴት ይመቻል ለምን ጊዜ ታጠፋለ አትሁን በቃ እዚ ምንም አሰራም ኢየሱስ የተባረከ ይሁን እኛ ህይወትን አሉ ሐዋርያቶች አይተን ዳሰን ቀምሰን ተከተልን አሉ ምን አይተን የተከተልከው ዘብላ ሃይማኖት ቤት አትምጣ እጆቼን አንሳ እኔ እንደውም ከዛሬ ጀምሮ የእግዚአብሔር ቅባትና ኃይል የሌለበት ቦታ እባካችሁ ድርሽ እንዳትሉ ይሄ በግልጽ በኢትዮጵያ አደባባይ እናገራለሁ የእግዚአብሔር ክብር የማታዩበት ኢየሱስ ሲሰራ ማታዩበት ህይወት የማይገለጥበት ቦታ እንደው ድርሽ እንዳትሉ ማንንም ሆኑ ማንንም ተናገርኩ እዚሁም ከሆነ ቸርች ምናምን የመጣችሁ እኔ በግልጽ ነው የምናገረው እንዳትሄዱ በቃ ايه ما انا يالو اني نين يالكو كغبا بق من تارغال من تارغال من لمايت نو متيدو من لمايت نو متيدو اجوچاچون ابا بلو استي راسهين بلو غلطلني ديرا مانا ديا كاسو فراديا ماس انا كزي بوالا انداند غبجوش كمطوله يتنو ميهدو بل ازي بوتا اوكي እኔ አክቹአሊ አልተረዳሁት ምን እንዳለ አላቀም ግን እስቲ ንገረኝ ምን አለዛ እግዚአብሔር ቃል ይሰበካል እናመልካለን ሃሌሉያለን አልሄድም ለምን አልሄድም በቃ ሌላ ንገረኝ ሌላ በመቅረታችሁ የሚቀነስ ደሞዝ የለም አሜን ነው እኛ እዚህ ምድር ላይ ባለ እድሜ ማባከን አንፈልግም ሰው በመድር ላይ አንድ ጊዜ ነው የሚኖረው ዝምብዬ ለማይሆን ነገር ዝብዬ ጊዜ ሳጠፋ አልኖርም ከገባችሁ የእግዚአብሔር ህልውናና ቅባት ያለበት ቦታ ብቻ እየሄዳችሁ እኔ የቸርች ስም አልጠራውም አንተ ታቃለህ የት እንደምትሄድ አሁን የነገርኩ ቃል ራሱ መብራት ነው ያሳያል የት እንደምትሄጂ ታቀያለሽ እየሰማሽ ነው አለበለዚያ አርፈሽ ተቀመጪ እዚህ ፍጥረት ዓለም ላይ ሥራ አላል ሥራ ስሪ አሜን የገባው ሰው ጮሆ ቅባት ይበል አባባ በሉ ዛሬ ኃይልህን ክብርህን መንፈስህን ቅባትህን በኔ ላይ እንድታመጣ እፈልጋለሁ እጅህን በኔ ላይ እጠራለሁ እጅህ በሉ በኔ ላይ ትገለጥ ትምጣ ኢየሱስ አንተን ማየት እፈልጋለሁ Jesus Christos even sila holiness tanagara sila holiness simuñ ye holiness macharrasaw nanta gadam lemasgebat kona holy ndatun ba amarinya lebelo ye qedisna macharrasha nanta gadam lemasgebatna kezi alam lemawtat kona ndatunu ye qedisna alama hi adellem Jesus Christos Yohannes Ongel 14 lay sinagar bene bitunoru beqalem bitunoru ene wedenanta metallo egelletelletallo yaeñal amen even if you want to be holy qedus enkwan lemohon sitfeqd baalama no lemin wudihil lemayet no mekniyatum yalersu egziaberin yemiyayellumna
እናኔ እዛ አንተ ገዳም ልገባል ነው እንዴ ተይ እጆቻችሁን አንሶ የምቀደሰው አምላኬን ስማ እንትና አትንካ አትቅመስ ምናምን የምትለኝ ልታስረኛ አትችልም ምፈልገውን አረጋለሁ ነገር ግን አባቴ የፈቀደው የቅድስና ዓለም ውስጥ ገብቼ እርሱን ፊቱን ማየት ስለምፈልግ ብቻ ራሴን ሆሌ አረጋለሁ እንጂ ላንተ አይደለም ቀደሰው ነው ጆቻቹን አንሶ ለሃይማኖት እንትኑ በእኛ ሃይማኖት አይፈቀድም እሱን አትንካው ይሄ እርም ነው ሃይማኖት ሃይማኖት የፈለገው መሆን ይችላል እኔ ማልነካው ማልቀደሰው ለሃይማኖቱ አይደለም ለውዴ ነው ኢየሱስን ለማየት ነው ከጌታዬ ጋር ለመገናኘት ነው አሜን እኔ ቅዱስ ነኝና ቅዱሳን ሁኑ አሜን ቅዱሳን ንጹሃን ልበ ንጹሃን የዋሆች ብፁዓን ናቸው እግዚአብሔርን ምን ይሉታል ያዩታል አሜን በሉ ባካችሁ እስረኛ እንዳትሆኑ ፕሊዝ እኔ አይደለሁም በሉ እስቲ ስለዚህ ሰው አየኝ አላየኝ ብለ ምንም እንዳታረክ በአንተ ህይወት የምትኖረው አንተ ነህ የምትኖረውን የምትኖረው በዓላማ ነው የምትኖርለት ዓላማ አለ አንዳንዶቻቸው እንትና አየኝ ስነካ አየኝ አው ለቸርች ይናገር ይናገራ ታዲያ ለቸርች ይናገራል ብለ አይደለም ተቀደሰው እንደሜ አብ ሆሊ የሆነው ቅዱስ የሆነው አባት የሆነው እርሱ ጻድቅ አምላክ ልታየው ከፈለክ እርሱን መምሰል አለበት በዚህ ህይወት ስትኖር ኢንሄሪት የምታረገው የምትወርሰው ኢተርናል የዘላለም ህይወት አለ ተብሎ ስለተነገረ ነው ለቸርች ነው እንደምትቀደሰው እኔ ግራ የገባው ነው ብቻ እንደው የሚወራው ነገር ራሱ ግራ የገባው ነው ይሄን ነው እኔ ሃይማኖት ምልል እጅን አንሳና ሃይማኖትን አልፈልግም በል እኔ በሉ እስቲ ሃይማኖተኛ አይደለሁ እኔ በሉ መንፈሳዊ ነኝ አንድ ሰው ለምን ነው ወደ ጌታ የመጣው ምናምን ሲባል እስቲ በጌታ የመጣችሁበትን ዓላማ ንገሩኝ አልኩ አንድ ጊዜ ገና እግዚአብሔር አምላክ ራይ እንደሰጠኝ አንዱ ጁን አነሳ የኔ እናት ጥሩ ልጅ እንደሆን ትፈልጋለች ጸባይኛ ለመሆን ነው ጴንጤ ሆንኩት አለኝ እዚሁ ጸባይኛ ለመሆን ጴንጤ ሆናችሁ ሁለተኛ እንዳትሆኑ ጸባይ ማረሜ አይደለም ይሄ አሜን አንዳንዱ ሰው እንደዚህ ጸባይኛ ጥሩ ልጅ ለመሆን አንዳንድ እናቶች እንዲላል ልጅ እንዶ ጴንጤ ቢሆን ለምን ሲባል አይነካ አይቀምስ አይሄድ ለዚህ ብለ ነው ሂድ እንዳትሆን እኔ ብያለሁ እነቴን ነው ምለ ምንም ፍርድ ሂድ ጸባይኛ ለመሆን አይደለም እዚህ የመጣው ይሄ ካራክተር መቀየሪያ ወይም ደግሞ ጸባይ ማረሚያ ቤት አይደለም የእግዚአብሔር ቤት ነው የእግዚአብሔር ቤት ደግሞ ግብ አለው የምትቀደሹ እርሱን ለማየት ነው በብርሃኑ ብርሃን እንዲሆንልሽ ነው አንድም ቀን ተጨንቀ ያላቀመ ወንድሜ ስማኝ የምሆነውን የምሆነው እንደዚህ አይነት ሰዎች በነገራችን ላይ አከባባያዊ ቅድስና ነው ያላቸው ቸርች አከባቢ ናቸው ንጹህ ከከተማ ከአከባቢ ወጣ ካሉ እንደነሱ ርኩስ የለም የማይነኩት ነገር የለም ለምን ብትሉ የቀደሳቸው ቸርቹና አከባቢው ነው እግዚአብሔር አይደለም እግዚአብሔር የቀደሰው ግን ከዚህ ኖርዌይ ቢሄድ ፈረንሳይ ቢሄድ ከዚህ የፈለገው አገር ቢሄድ ካራክተሩ ነው ሂ ጌስ ሆሊ የትም ቢሄድ ቅዱስ ነው አይቀይርማ ለምን ዓላማውን ያቃል ለጸባይ ማረሚያ የመጣ ሰው እስከሚያየው ነው ዞር ሲል የማይለክፈው የማይነካካው የለም አሉ እዚህ ውስጥ ወጋውት ዛሬ አንድ ሰው ጮህ አሜን ይበል አጠገባችሁ ያለውን ሰው ለምን እንደው ወደ ጌታ የመጣው በሉት ጸባይ ሊታረም እንዳትለኝ በሉት እኔ ወደ ጌታ የመጣው በሉት የዘላለም ህይወትን ለመውረስና በብርሃኑ ብርሃን ለማየት ነው በቅድስናው ቅዱስ ለመሆን የመጣሁት በሉ ለዚህ ነው ለማንም ብዬ አይደለም ለማን ላንተ ብዬ አይደለም ላንቺ አይደለም አሜን ለዚህ ነው ብዙ ሰዎች ሱሰኛ ናቸው የሆነ ሱስ ምናምን ነበርባቸውና ለሆነ ዓላማ ብለው ነው ሱሱን የሚተውት የሚያቆሙት ይሄ ውሸት ነው አንተ ይሄ የጊዜው ነው እንዳታረክ እሱሩ ዛዛው ላይ ብትኖር ይሻላል አንተ ግን ወደ ክርስቶስ ወደ ቅድስና የምትመጣው
ኢየሱስ ክርስቶስን ለማየት ነው። ለዚህ ነው ምለው አንዳንድ ሰው ማይገባው ጆቻቹን አንሱ እስቲ ቅባት በሉ ጮሁና ቅባት በሉ በየጊዜው የምንለቀቀው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ የምንለቀቀው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ